ማቴዎስ ወንጌል ምዕራፍ 6 ቁጥር 25 እንደዚህ ይላል፣ ስለዚህ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። እሺ፣ በዚህ ስርዓት ሁሉም ሰው እስከ የለበሰ ሰው በሙሉ ይኖራል። በዚህ ስርዓት ኢየሱስ ግን እንደዚህ አትኑሩ ወይም በዚህኛው ስርዓት አትጨነቁ አለና ከዛ ያስቀመጠልን ህይወት ከምግብ ሰውነትስ ከልብስ ምን አያደርግም? አይበልጥም። ስለዚህ የሚበልጠውን ነገር ነው ምን እንዲያደርጉ ያደረገው? እንዲያዩ ያደረጋቸው። ምን የሚያደርገው? የሚበልጠው። አሁን የሚበልጠውን ነገር ማለማየታችን ነው እንጂ የሚበልጠውን ነገር ካየን የሚያስለቅሰንም የሚያስጨንቀንም የሚያሳዝንም ነገር ምንም የለም። መንፈሳዊ ነገር ላይ ወይም መንፈሳዊ ነገር መረዳት ስንጀምር ሰው የሚበልጠውን ነገር ምን ማድረግ ጀመረ? መረዳት ጀመረ ማለት ነው። አሁን የስጋ ስርዓት ወይም የምግብና የመጠጥ ስርዓት የሚበልጥ ስርዓት አይደለም። አይናችን እሱን ስለሚያይ በጣም የምንፈልገው በጣም የተገናኘ ነው ከምግብና ከመጠጥ ጋር ቢሆንም የሚበልጠው ስርዓት እሱ አይደለም። የሚበልጠውን ስርዓት ምን ማድረግ አለብን? ማየት አለብን። እሱን እስካላየን ድረስ ሁልጊዜ በእነዚህ ነገሮች መጨነቃችን አይቀርም። ስለዚህ ከነዚህ ወጥተው የሚበልጠውን ስርዓት ማየት እስከሚጀምሩ ድረስ ከዚህ መላቀቅ አይችሉም። ሰዎች ሁሉ ከዚህ በፊት አንድ ጊዜ ተናግሬያለሁ። አንዳንድ ሰው የሚበላው ስለሌለው ይጨነቃል። አንዳንድ ሰው ደግሞ ምን ልብላ ብሎ ይጨነቃል። ስለዚህ ጭንቀቱ ይለያያል እንጂ ሁለቱም ስለ ምግብ ነው። ግን የሚበልጠውን ስርዓት ደግሞ ማወቅ አለብን። የሚበልጠው ስርዓት ከእሱ ከጀመርን ኢየሱስ እንዳደረገው በረሃብ መሃል መጥገብ የምንችልበት አቅም አለ። እዚህ ነው ጳውሎስ በጣም ብዙ ከባድ ሁኔታ ውስጥ ሆኖ ፊልጵስዩስ ላይ ሲናገር ረክቻለሁ አለ። ምንም ባለኝ ነገር መርካትን አውቄያለሁ፣ መራብን አውቃለሁ አለ፣ መጥገብንም አውቃለሁ፣ ሁሉንም አውቃለሁ አለ። ታችኛውንም ከፍተኛውንም ሁሉንም አውቃለሁ፣ ግን እኔ ምን አድርጌያለሁ? ረግቻለሁ። ምንም ከዚህ በኋላ ምንም ለእርካታ የምፈልገው ነገር የሚበልጠውን ነገር ካወቅን መብላትም መጥገብም መራብም ለእኛ መልስና ጥያቄ ሊሆኑ አይችሉም። ከዚህ ኢየሱስም ሊያስተምረን የመጣው ወይም ሲፈተን የመለሰው መልስ ይሄ ነው። ሰው መኖር ያለበት ወይም በቃ እንዲኖር ያስፈልገው የሚበልጠው መርህ በማድረግ ነው፣ በማወቅ በመያዝ ነው። ወደዚህኛው ስርዓት ወርዶ በሚበላውና በሚጠጣው ተይዞ መኖር የለበትም። በነገራችን ላይ መጉደልና መሙላት፣ የለኝም አለኝ፣ እነዚህ በሙሉ ከውድድር ያወጣናቸው የዚህ ዓለም ትምህርት ነው። የዚህ ዓለም ትምህርት ያስቀመጠን ውድድር ላይ ነው። አለኝ የለኝም የሚል ነው። ከመጀመሪያውም አዳም የለኝም በሚል ነው የወደቀው። የለኝም የሚለውን ነገር ምን ለማድረግ ለማግኘት የለኝም አለኝ በሙሉ ውድድር ያለበት ዓለም ይሄ ዓለም ነው። የእግዚአብሔር ዓለም በውድድር አለኝ የለኝም በምንለው ሳይሆን በሙላት የምንኖረው ዓለም ነው። መንፈሳዊ ነገር ከሙላት ነው እንጂ የጀመረው ታገኛላችሁ ከሚል አይደለም። እዚህ ገና የምንሞላው ሳይሆን ተሞልተን የጀመርነው መንፈሳዊ ነገር በሆኑ ነገሮች እየሞላን አንዳንዴ በምናገኘው ነገር እያገኘን እየጨመርን የምንሄደው ደስታ የለበትም። ከሙላት ሁሉም ነገር ካለቀ ቦታ ነው የምንጀምረው። ስለዚህ የሉንም አሉንም ብለን የምናስባቸው እዚህ ሰው ስርዓት ላይ የተመሰረቱት ነገሮች በሙሉ በሰው ዓለም ውስጥ በዚህ ስጋዊ ዓለም ውስጥ ስለሆን በዚህ ታስረን ስለምናስብ ነው እንጂ የሚበልጠውን ነገር ብናስብ ወይም የእግዚአብሔር መርህ ብናስብ መንፈሳዊ መረዳት ቢኖረን ምንም ያጣ ነው ምንም የጎደለን ለመሙላት የምንታገለው ምንም ነገር የለንም። አን የሚገርመው ይሞሉናል ብለን ያልናቸውም ነገሮች የሆነ ቀን ጥለናቸው የምንሄዳቸው ናቸው። እዚሁ ትተናቸው የምንሄዳቸው እዚህ ለሙላት ቢሆኑ የሚቀጥሉ ነበሩ፣ አብረውን የሚሄዱ ነበሩ። እዚህ ለሙላት ስላልሆኑ እዚህ ምድር የምንጠቀምባቸው ስለሆኑ የሚቀጥሉ አይደሉም። መብላትና መጠጣት ስርዓቱ ቢቀጥልም ለመኖር የምናደርገው ነገር
አይደለም። ለመኖር ያደረግነው ግን አሁን ነው። ለምን? ከመንፈሳዊ መረዳት ሰው ምን ስላደረግ ስለወደቀ እዚህ ያ ውጤት በስጋ ላይ ተገልጦ ስጋን ለምግብና ለመጠጥ ተገዥ አድርጎታል። ስጋ ግን ቀድሞ ከሚያገኘው እውነት ከሚያገኘው መረዳት ምን እያደረግን ነበር? እየገለጥን የምንኖረው ህይወት ከዛ ነበር ህይወትን የሚያገኝ። እዚህ ወደ ምግብና መጠጥ ያወረደው ጥቀት ስለሆነ ኃጢአት ስለሆነ ወይም ይሄኛው መገለጥ መያዛችን ስለሆነ ወደዚህ ደረጃ አወረደ። በጉ ሰርግ ላይም ተገኝተን እንበላለን። የምንበላው ግን ስጋን ለማቆየት በሺህ ዓመትም እንበላለን። የምንበላው ግን ስጋን ለማቆየት አይደለም። ስጋ ለምግብ ተገዢ አይደለም። አሁን ግን ተገዢ ያደረገው ለምግብ ከእግዚአብሔር መርህ ሰው ምስል አድርገ ነው ስለወረደ ነው። ልክ ወደ እግዚአብሔር መርህ ግን ትክክለኛው መርህ ውስጥ በምንገባበት መንፈሳዊ መረዳት ውስጥ በምንገባበት ጊዜ በደንብ የምናውቀው የምንረዳው ከሚበልጠው ካለን ህይወት ከእውነት ተነስተን እንኖራለን እንጂ ለምግብ እየሰራን አንኖርም። ሰውም እንደዛ እንዲኖር አይደለም። ልክ ከውድቀት በኋላ ነው ጥረ ግረ የተባለው። እየበላሁ ወደዚህ ስርዓት የመጣው ከውድቀት በኋላ እየጣረ እየደከመ እያላበው ሁሉን ነገር የሚያደርገው ነገር ሁሉ ለምግብ የሆነበት ከውድቀት በኋላ። ከዛ በፊት ምግብ ዝም ብሎ እየበላው የሚኖረው ነገር ነው እንጂ ህይወቱ የተመሰረተበት ነገር አይደለም። እዚህ አሁንም እውነተኛ መረዳት ወይም መንፈሳዊ መረዳትን ስናገኝ ተመልሰን ወደ ስጋ ስርዓት በስጋ ስርዓት እንድንታሰር ሳይሆን ቅድም እንዳልኩት የምናደርጋቸው ነገሮች በሙሉ ሄዶ መጨረሻው የሚያቆሙት ምግብና መጠጥ ጋር ነው። ከዚህ ውጭ ምንም የለም። ሁሉም ተማርንም ሰራንም ደከምንም ምንም ሁሉንም ነገር ስናደርግ መጨረሻ ውጤታቸው ምግብና መጠጥ ጋር። እዚህ በዚህ ስርዓት ውስጥ ከተያዝን የሚበልጠውን ነገር ማየት አልቻለም። የሚበልጠውን ነገር ማየት አለብን። የሚበልጠውን ነገር ማየት ከጀመርን ቅድሚያ የምንሰጠውን ነገር ምን እንደሆነ በትክክል መረዳት ማየት እንችላለን። ሌላው ሰው ከእንጀራና ከመጠጥ የበለጠ መሻት አለው፣ ፍላጎት አለው። ሰው ከእንጀራና ከመጠጥ የበለጠ ደስታ አለው፣ ወይም ከሰው ስርዓት የበለጠ ደስታ አለ፣ ከሰው ስርዓት የበለጠ መሻት አለ። ይሄንን ኢየሱስም ኢዮብም ድሮ ስለተናገረ ቃልህን አለ ከእለት እንጀራ ይልቅ አጥብቄ ይዤዋለሁ አለ። ከምን? ስለዚህ አለው እኮ የእለት እንጀራ፣ ግን ከዛ ይልቅ የሚይዘው ምንን? ስለዚህ የሚበልጥ መሻት አለን ማለት ነው። የሚበልጥ ፍላጎት አለን ማለት ነው። ከእንጀራና ከመጠጥ የበለጠ ሌላ የሚበልጥ ፍላጎት፣ ውስጣችን ያለ የልብ ጥልቅ ዲዛይር አለን ማለት ነው። መሻት መሻት ልክ እንደ ኒድና ወይም እንደምንፈልገውና እንደሚያስፈልጉን ነገሮች አይደለም። መሻት አያቋርጥም። ምንም መሻት የማይቋርጥ ነገር ነው። ፈልገን ስናገኘው የምናቆመው አይደለም። አግኝተንም አይቋርጥም መሻት። መሻት እሺ፣ በእግዚአብሔር ደስ ይበል ልብ መሻት ይሰጣል። የሆነ ጊዜ የምንፈልገውን ነገር ማግኘት አይደለም፣ የማያቋርጥ ፍላጎት ውስጥ መገኘት ማለት ነው መሻት። ሰው ሲርበው ሊበላ ይችላል አይደል? ከዛ ምሳ በበላው ይኖራል ዘላለም። ስለዚህ አይቋረጥም ማለት ነው። ልክ እንደዚሁ መንፈሳዊ ነገር ሰው በማያቋርጥ ዲዛይር ውስጥ ወይም መሻት ውስጥ መኖር አለበት ወይም ይችላል። የተፈለገው በማያቋርጥ መሻት ውስጥ እንድንገኝ ወይም እንድንኖር ነው። ቁርጥ ቁርጥ የምትል ከሆነች ከምንፈልገው ነገር የተነሳ ወይም ከኒዳችን ተነስተን ነው እንጂ የምንኖረው። የሆነች ነገራችን እስክትሞላ ነው እንጂ የምንኖረው። ያችን ነገር ካገኘናት በኋላ መንፈሳዊ ነገር ላንፈልገው እንችላለን። ለምን? መሻት ሳይሆን ያለን ኒድን ያለን ያን ነገር ለማግኘት ጌታ እንትን ቢያደርግልኝ እኮ ብለን የምንፈልጋት እሷ ካረገች በኋላ ምንም ችግር የለም። ግን እሱ አይደለም። ከእለት እንጀራም ይልቅ ምን አድርጌ አጥብቄ አብልጬ ምን አድርጌዋለሁ?
ይዤዋለሁ። ስለዚህ ያንን ባገኝም ባያገኝም የሚቀጥል መሻት አለ የማይቋረጥ። ስለዚህ ሰው እንዲኖር የተፈለገው በዚህ አይነት መሻት ውስጥ ነው፣ በዚህ አይነት መር ውስጥ ነው፣ የሚበልጠው አይነት መር ውስጥ። እሺ፣ ነህምያ ምዕራፍ 9 ቁጥር 20 ላይ ከቁጥር 19 ጀምሮ ያለውን ሐሳብ ከርኅራዬ ብዛት የተነሳ በምድረ በዳ አልተውካቸው፣ ቀን የደመናውን አምድ በመንገዳቸው ላይ መምራቱን፣ ሌሊትም የእሳቱ አምድ በሚሄዱበት ላይ ማብራቱን አላቆመም። ያስተምራቸው ዘንድ ቸር መንፈስህን ሰጠሃቸው፣ መናውን ካፋቸው አልከለከልክም። በተጠሙ ጊዜ ውሃ ሰጠሃቸው፣ በምድረ በዳ 40 ዓመት መገብካቸው፣ ምንም ያጡት አልነበረም፣ ልብሳቸው አላለቀም፣ እግራቸውም አላበጠም። እሺ፣ ከርኅራዬ ብዛት የተነሳ ይላል። ምግብ ሰጠሃቸው አይደለም፣ ያስተምራቸው ዘንድ ቸር የሆነው መንፈስ ምን አደረገ? ሰጠሃቸው። መንፈሱን ከሰጣቸው የሚበልጠውን መጀመሪያ ሰጣቸው፣ ከዛ ምግብ እናንትን ችግር የሉ፣ ሁሉንም አገኙ። ልብሳቸው፣ ጤንነታቸውም ሁሉም ትክክል። ስለዚህ እግዚአብሔር ሲሰጥ የሚሰጠው ለሰው ከሚያስፈልገው ከመጀመሪያው ነገር ነው የሰጠው። ኢየሱስም ስለ መልካም ነገር ሲያስተምር እንግዲህ አለ፣ እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም ነገር ማድረግ ወይም መስጠት ካወቃችሁ የሰማይ አባታችሁማ እንዴት አብልጦ መንፈሱን። ስለዚህ የሚያስፈልገንን ትክክለኛው የሚበልጠውን ነገር ነው የሚሰጠን እግዚአብሔር ከሰጠን ሲሰጠን። ግን ሌላ የሚያሳጣን ነገር የለም። ልብስም አላጡ፣ አልተጠሙ፣ እግራቸው አላበጠም፣ ምንም የጎደለባቸው ምንም ነገር የለም። ግን ያስተምራቸው ዘንድ የምንሰጣቸው የሚያስተምራቸው የእግዚአብሔርን ሀሳብ የሚነግራቸው የእግዚአብሔርን መርህ ነው። ስለዚህ ኢየሱስ እንደነገረን በጣም ጥቂትና አንድ ነው የሚያስፈልገው ነገር፣ ቀላል ነው። ቀድሞ መንፈሳዊ መረዳትን መያዝ። መንፈሳዊ ብርሃንን ካገኘን ሁሉ ነገር ጤናማ በሆነ እይታ ማየት እንችላለን። ጤናማ እይታ ካለን የምንመርጣቸው ነገሮች ጤናማ ናቸው፣ ህብረታችን ጤናማ ነው፣ የምንፈልጋቸውም ነገሮች በትክክል እናውቃለን። ጥቂት ነው፣ ብዙ ነገር ላይ እንታገል። ብዙ ነገር ራሱ ለማግኘት የምንፈልገው የምንፈልገው ነገር በትክክል ስለማናውቀው። ለምንድን ነው የማናውቀው? መንፈሳዊ መረዳት ስለሌለ፣ ሁሉም የሚያስፈልገን ስለሚመስለን። ስለዚህ ቀላሉ ነገር ጤናማ የሆነ መንፈሳዊ መረዳት መያዝ። ስለዚህ ሰው ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል እንጂ በእንጀራ ብቻ ለምን ከዚህ የሚበልጥ መሻት ከዚህ የሚበልጥ ፍላጎት ከዚህ የሚበልጥ እርካታ ስላለ መንፈሳዊ መረዳ የማይቋረጥ የማያልቅ ደስታ፣ የማያልቅ መሻት፣ የማይቋረጥ ሁሉም ነገር በትክክል ማድረግ የምንችልበት ጤናማ ህይወት መኖር የምንችልበት አቋም የሚሰጠን ነገር ስለ እዚህ ለመንፈሳዊ ነገር ፍላጎት እያጣን ከመጣን ነገሮቹ በሙሉ ይገለባበጣሉ። እየኖርን መኖር የምንጀምረው ከእንጀራና ከመጠጥ ይሆናል ማለት ነው። እሺ፣ ዮሐንስ ወንጌል ምዕራፍ 4 ላይ እንሂድ። ምዕራፍ 4 ቁጥር 27 ጀምሮ፣ በዚህ ጊዜ ደቀ መዛሙርቱ ተመልሰው መጡ፣ ከሴት ጋር ሲነጋገር በማግኘታቸው ተደነቁ።
ሆኖም ግን ምን ፈለክ ወይም ከእርሷ ጋር የምትነጋገረው ለምንድን ነው ብሎ የጠየቀው ማንም አልነበረም። ሴትየዋም እንስራዋን ትታ ወደ ከተማ ተመለሰች። ለሕዝቡም ያደረግኩትን ሁሉ የነገረኝ ሰው ኑና እዩ፣ እርሱ ክርስቶስ ይሆን እንዴ አለች። እነርሱም ከከተማ ወጥተው እርሱ ወዳለበት አመሩ። በዚህ ጊዜ ደቀ መዛሙርቱ ረቢ፣ እህል ቅመስ እንጂ አሉት። እርሱ ግን እናንተ የማታውቁት የምበላው ምግብ አለኝ አላቸው። ልታውቁት የማትችሉት አላለም። ምን የማታደርጉት? በወቅቱ አላወቁትም። ከዛ በኋላ ግን አውቀውታል። ከዛ በኋላ እንዴት እንደኖሩ ስናይ በደንብ አውቀውታል። ከዛ እንቀጥል ሀሳቡን። ደቀ መዛሙርቱም ሰው ምግብ አምጥቶለት ይሆን እንዴ ተባባሉ። ኢየሱስም እንዲህ አላቸው፣ የእኔ ምግብ የላከኝን ፈቃድ ማድረግና ስራውን መፈጸም ነው። እናንተ አለ ከአራት ወር በኋላ መከር ይደርሳል። አሁን የሰውን ስርዓት እያስተማራቸው ወይም እየተናገረ ነው። የሰው ስርዓት ምግብ የሚደርስበት መንገድ ይሄ ነው። ከአራት ወር በኋላ የተዘራው ዘር አድጎ ለመከር ለመታጨድ ይደርሳል ትላላችሁ። እዚህ ደግሞ እኔ የምበላው ምግብ ደግሞ የሚደርስበትን መንገድ እያለ እየነገራቸው ነው። ከአራት ወር በኋላ መከር ይደርሳል ትሎ የለምን? እነሆ አዝመራው ለመከር እንደደረሰ ቀና ብላችሁ ማሳውን ተመልከቱ እላችኋለሁ። ስለዚህ ኢየሱስ የሚበላውን አይነት ምግብ ምን እንዲያደርጉ ነው? እንዲበሉ ምን እያደረጋቸው ነው? እያሳያቸው ነው። ስለዚህ እዚህ ጋር እየነገራቸው ያለው ሰዎችን ወንጌል እንዴት እንደሚሰብኩ እንዴት እንደሚያድኑ እየነገራቸው ያለው። ከዚህ በኋላ ሄደው በደንብ 3000 5000 ምናምን በአንድ ቀን ይጨመር ነበር። ግን የምበላው ያለው በእርግጥ የሚበላ ምግብ አግኝቶ አይደለም። እነሱ እንዳሉት እንደጠየቁት እውነተኛ እርካታን፣ ደስታን፣ ሙላትን፣ መጥገብን ያገኘበት የሚበልጠውን ነገር ምን ስላደረገ ነው። ከዛ በኋላ እያነበብን ወታች ስንሄድ ለመኑት ከሰማሪያ እንዳይወጣ። ከዛ ሁለት ቀን እነሱ ጋር አብሮ ቆየ። ከዛ ከተማ በሙሉ በእሱ አመን። መከር የሚለው እሱ ይሄ ነው። የሚጠግብበት ምግብ ይሄ ነው። እውነተኛን ጥጋብ ይሄ ኢየሱስ የሚለውን እዚህ ጋር የተናገረውን እውነተኛውን ጥጋብ እውነተኛውን እርካታ የምናገኘው እንግዲህ ውጫዊ ነገር ላይ በተቀመጡ ሊሞሉን ይችላሉ ብለን ባሰብናቸው ነገሮች አይደለም። ቢሆን ጠምቶት ነበረ፣ ርቦትም ነበር። የላካቸው ምግብ አምጡ ብሎ ነው። ውሃ ዳርም ውሃ ጉድጓድም ሲቀመጥ የምጠጣ ውሃ ስጪም ብሎ ነው የተቀመጠው። እዚህ ምግብና መጠጥ የሚያስፈልግበት ቦታ ላይ የተገኘው ወይም ሲገኝ ረሃብም ነበረው ጥማትም ነበረው። ግን ልክ የሚፈልገውን ወይም የተላከበትን ስራ ከሰራ በኋላ ጠግብ ያለዋል። እንግዲህ አሁን የምናገረውን ሀሳብ በደንብ ግልጽ ማድረግ ስለምፈልግ እየተራብን ከአገልግሎት ወርደን ወይም አገልግለን ስንጨርስ እየተራብን አይ ጠግብ ያለው አልበላም እያልን እናወራለን ምናምን ማለት ያል ደሱ አይደለም። ስለ አገልግሎታችንን ብቻ ስለ የምንኖርባቸው መርሆች በሙሉ እያንዳንዱ የምናደርጋቸው ነገሮች ወይ ይህንን ሆድ የሚያጠግቡ ናቸው ወይ እውነተኛ እርካታ የሚሰጡ ናቸው። እውነተኛው ጥጋብ እንዲሰማን የሚያደርጉ ነው። መንፈሳዊ መረዳት ደግሞ የሚያስፈልገን ለዚህ ነው። ከስጋ ከምግብ ከመጠጥ በላይ የምንደሰትበት የምንረካበት ህይወት እንዳለን እንድናቅ ነው። እዚህ በዚህ ብቻ አይናችን ከተያዘ የምንረካው ወይም ልንረካ ስንሮጥ ዘመናችን የምንፈጀው ለዚህ ለሰው ስርዓት ውስጥ በተያዝንበት ወይም በታሰርንበት ነገር ብቻ ነው። ልክ እንደ አህያዋ ካሮቱን እያየች እንደምትይ ሳንበላውን ልንደርስ እንችላለን ማለት ነው። ያውም ማንፈልገው ቦታ ያሰብነውን ቦታ አለ። እውነተኛውን እርካታ የሚበልጠውን መገለጥ ወይም መንፈሳዊ መረዳት ካገኘም በኋላ ግን የምንሮጥለትም ነገር የምንታገልለትም ነገር አንድ የታወቀ ነገር ነው። ድካም ውስጥ የሚከተን ነገር አይደለም።
ስለዚህ በጣም መፈለግ ያለብን ልክ ምግብ ሲርበን ወይም ምግብ እንደሚርበን በጣም መራብ መጠማት ያለብን መንፈሳዊ መረዳትን ለማግኘት ነው። ሳናቋርጥ በቀንም በማታ አንዳንድ ጊዜ ስራችንን ትተን ትቼው ብሄድ ማን ይሰራዋል ብለን ለመዝናናት ከምንሄድበት ቦታ ሁሉ እንደምንቀረው ልክ እንደዛ ይህንን የምንፈልገውን ነገር ትተን ላለመሄድ ያለን ጥንቃቄ እንዳለን በሙሉ የእውነት መንፈሳዊ ነገር ላይ ይህም ትቼው ከመሄድ ብለን የምንቀርባቸው ነገሮች እስኪኖሩን ድረስ ዲዛይሩ ወይም ፍላጎቱ መሻቱ መቋረጥ የለበትም። ስለዚህ ኢየሱስ መጥቶ ምግብ መስራትም እንችላለን፣ ከዛ ቁጭ ብለን ደግሞ መስማትም እንችላለን። ልዩነቱ የሚበልጠውን መረዳት ማግኘት ነው። የሚበልጠውን መንፈሳዊ መረዳት እሷ የሚበልጠውን አግኝታልቻለ አውቃልቻለ ያሉ ለዘላለም ከእሷ ምን አለው። እዚህ ምርጫው ይኛ ነው። በሰው ስርዓት ምግብ እያበሰልን ምግብ እየሰራን መቆየት እንችላለን። እዛ ደግሞ ለሚበልጥ ለመንፈሳዊ ረሃ ያንን ደግሞ ለመጥገብ ቁጭ ለመስማት መማር እንችላለን። መንፈሳዊ መረዳትን የሚያገኙ ሰዎች ግን ምግብንም እንዴት እንደሚያገኙ ያውቃሉ። ለዚህም ዓለም አላዋቂዎች አሉ። ግን መንፈሳዊ መረዳት ከሌለን ግን በዚችኛው ዓለም ብቻ ታስረን እንኖራለን። ይኸውላችሁ ጳውሎስ ለጢሞቴዎስ ሲናገር እንደዚህ አለ፣ ራስን ለመንፈሳዊ ነገር ማሰልጠን አለ በዚህኛውም ዓለም በሚመጣውም ዓለም ምን አለው ጥቅም አለው። በየትኛው ዓለም? በዚህም። ስለዚህ መንፈሳዊ መረዳት ለዚህኛው ዓለም ምንም ድሃ አያደርግም፣ በዚህኛው ዓለም ሞኝ አያደርግም፣ በዚህኛው ዓለም ኋላ ቀር አያደርግም፣ በዚህም ዓለም በሚመጣውም ዓለም ይጠቅም። ሌሎቹ የምናደርጋቸውስ ነገር እዚሁ ጠፊ ናቸው፣ ቀሪ ናቸው። ለምን? የሰው ስርዓት ላይ ስለተመሰረቱ እነዚህ በሙሉ ጠፊ ናቸው፣ አይዘልቁ፣ የማይሄዱ ነው። ሁሉም ምንም በሉት ሁሉም ከዚህ ዓለም ስርዓት ጋር የተገናኘ ነገር በሙሉ ጠፊ ነው፣ እዚሁ ቀሪ ነው፣ የትም አይሄድም። መንፈሳዊ ነገር ብቻ ነው በዚህ ዓለምም በሚመጣውም ዓለም የሚሰራው። ስለዚህ ራሳችንን በእውነት ከእንጀራና ከመጠጥ ባለፈ ይህ ስርዓቱ ከተመሰረተበት ነገር ባለፈ ራሳችን ለመንፈሳዊ ነገር በጣም ማነሳሳት አለብን። በጣም በጣም ማነሳሳት አለብን። በጣም ማንቃት አለብን። በጣም መፈለግ አለብን። ዲዛይር፣ ይህንን ፍላጎት መሻት በጣም መያዝ አለብን። ለምን መያዝ አለብን? በጣም የሚጠቅም ስለሆነ፣ ለዚህኛውም ዓለም ለሚመጣውም ዓለም የሚጠቅም ስለሆነ፣ ጉዳት ስለሌለበት፣ ሀዘን ስለሌለበት፣ ፍርሃት ምንም ጭንቀትም የለበት። አሁን ይሄ ዓለም ሁሉ ሲናወጥ የምንናወጠው በዚህ ስርዓት ስለኖረን ነው። በዚህ ስርዓት ስለኖረን ልክ በመንፈሳዊ መረዳት ነገሮችን ማየት ስንጀምር ወይም መንፈሳዊ መረዳት ሲኖርን ግን ሁሉ ሰው የሚያለቅስበት አናለቅስም። ለዚህ ነው ኢየሱስ ማቴዎስ 6 ላይ ቅድም ያነበብነው ክፍል ላይ ሲነግራቸው አምላክ እንደሌላቸው አባት እንደሌላቸው እንደ አሕዛብ ነው ያለው። እነሱም ይሄንኑ ያደርጋሉ። ምን ያደርጋሉ? ስለሚበሉ፣ ስለሚጠጡ፣ ስለሚለብሱት ይጨነቃሉ። እነሱ ግን አባት ስለሌላቸው አምላክ ስለሌላቸው እንደዚህ የሚያደርጉት። እናንተ ደግሞ የሰማይ አባታችሁ እያለ ነው ያስተማሩ። እዚህ የእውነት ይህ መንፈሳዊ መረዳት ካገኘን ሰው ሁሉ በሚያለቅሰው ነገር አናለቅስም። ሰው ሁሉ በሚራብበትም ነገር አንራብ። ሰው ሁሉ በሚጨነቅበትም ነገር አንጨነቅም። እንደ ሰው ሊርበን ይችላል፣ ግን የምንጠግብበት ደግሞ ሌላ መርህ አለ። እሱ ደግሞ እውነተኛ መንፈሳዊ መረዳትን ስናገኝ ብቻ ነው። ስለዚህ ዛሬ የምነግራችሁ በጣም የማበረታታችሁም ለራሴም ራሴንም የማነሳሳበት የማነቃቃበት ነገር ይሄ ለመንፈሳዊ ነገር በጣም መሻትን የማያቋርጥ ዲዛይር ማለት ነው፣ ፍላጎትን መጨመር አለብን። ለምንድን ነው ይሄ የሚጠቅመን? ለዚህኛውም ዓለም ለሚመጣውም ዓለም ምን የሚያደርግ ነው?
የሚጠቅመን። እውነተኛ እድገትም ደግሞ የምናመጣው በዚህ መንፈሳዊ መረዳት ሳይኖረን መንፈሳዊ እድገት ልናመጣ አንችልም። መንፈሳዊ ምግብ ሳንመገብ መንፈሳዊ እድገት ልናድግ አንችልም። ልማዶች እያደረግን እድገት እናመጣለን ብንል ራሳችን እያታለልን ቀድሞ የምናደርጋቸውን ነገሮች ሁሉ ስላደረግን እያደግን እንደሆነ ከተሰማን ትክክል አይደለም። ቀድሞ ማን የምናደርጋቸውን ነገሮች ማድረግም አይደለም እድገት። እዚህ ጤነኛ የሆነ አመጋገብ ካለን ጤነኛ የሆነ እድገት አለን። ስለዚህ ትንሽ ሰዓት አለን፣ ተወሰነች ደቂቃዎች ስለ መንፈሳዊ መረዳት እንድንጸልይ እፈልጋለሁ። ለምን ትምህርት ሁሉ ወደ አፕሊኬሽን መምጣት አለበት። አንደኛው አፕሊኬሽን ይሄ ነው። ይሄንን ተምረ መሄድ ሳይሆን የእውነት ጸልዩም የተባለው መንፈሳዊ መረዳትን እንድታገኙ የጥበብን የእውቀትን የመገለጥ መንፈስ ምን እንዲያርጋችሁ እንዲሰጣችሁ። ስለዚህ መንፈሳዊ መረዳትን ማግኘት የማያቋርጥ ነገር ነው። ለአንድ ሳምንት ለአንድ ዓመት ሳይሆን እለት እለት ምን የምናደርገው የምንሞላው ነገር ስለሆነ፣ ስለዚህ ትንሽ ሰዓት ራሳችንን በደንብ ለማነጽ፣ ለመገንባት፣ ለማሳደግ በመንፈሳዊ እውቀትና መረዳት ሁሉ ለማደግ ለመንፈስ ቅዱስ ራሳችንን ከፍተን በደንብ ጆሮአችንን ከፍተን በደንብ መስማት እንድንችል እንጸልያለን።